አይደንቲቲ ቬሪፊኬሽን እና የአድሬስ ቬሪፊኬሽን ኮምፕሊት ካረግን በኋላ ቀጥሎ የሚመጣው ከባንክ ደብተራችን ጋር ማገናኘት ነው። ነገር ግን ለማገናኘት ስንሞክር አድ ፔመንት ሜተድ የሚለው አማራጭ ካላገኘ ነው እንዴት ማስተካከል እንደምንችል እናያለን። ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። ቀጥታ ወደ ቪዲዮ እንገባለን። እዚህ ጋር እንደምታዩት አይደንቲቲ ቬሪፊኬሽን እና የአድሬስ ቬሪፊኬሽን ኮምፕሊት አድርጎልኛል። ነገር ግን ፔመንትስ ኢንፎ የሚለው ውስጥ ገብተን ባንክ ደብተራችን ጋር ኮኔክት ለማድረግ ስንሞክር አድ ፔመንት ሜተድ የሚል በተን የለም። ስለዚህ ምንድነው ሊሆን የሚችለው? አንድ እዚህ ጋር ለምሳሌ አድሰንስ ፎር ዩቲዩብ የሚለው ላይ ክሊክ አድርገን ስንገባ አሁን ጋር ስታዩት $12.86 ነው የሚያሳየው። እናንተ ጋር ከ$10 በታች ከሆነ ፔመንት ሜተዳችንን ኮኔክት የምናደርግበት ላይ ከፍትልኝ ይችላል። ከ$10 በታች ከሆነ ከ$10 በላይ ከሆነ ደግሞ እዚህ ጋር ፔመንትስ ከላይ ቦክሷ ላይ ፔመንትስ አካውንት የሚለው ጋር ክሊክ በማድረግ አድሰንስ ኢትዮጵያ የሚለው ጋር መቀየር አለብን። እሱ ወዴት ነው የምንቀይረው? ክሊክ እናርግና ሁለት አማራጭ ነው ያለው እዚህ ጋር አድሰንስ ብሎ ኢትዮጵያ የከረንሲው አይነት ያሳየናል። ከዛ ዩቲዩብ ብሎ ኢትዮጵያ አሁን የከረንሲ አይነት ያሳየናል። ከአድሰንስ ወደ ዩቲዩብ የሚለውን መቀየር ይኖርብናል። ዩቲዩብ የሚለውን ሰሌክት እናደርግና አሁን ከላይ እንደምታዩት ፔመንትስ አካውንት የሚለው ዩቲዩብ የሚለውን መርጫለሁ። እዚህ ጋር ስመርጥ ያለኝን ዩቲዩብ ላይ ሰራውትን ብር እዚህ ጋር ያሳየኛል። ከዛ የአድ ፔመንት ሜተድ የሚለውንም ያመጣልኛል ማለት ነው። እሱን ክሊክ በማድረግ መሙላት ጀምራለሁ። እዚህ ጋር እንደምታዩት አድ ፔመንት ሜተድ ስንለው ፕሮሰስ ከባንክ ጋር የማገናኘት ፕሮሰሱን መጀመር ይችላልው። ከዛ አድ ኒው ዋየር ትራንስፈር ዲቴልስ የሚለውን ክሊክ በማድረግ ነው የምንሞላው። እኛ ሀገር በዋየር ትራንስፈር ስለሆነ ማግኘት የምንችለው ማለት ነው። እሱን ክሊክ ስናደርግ የባንክ መረጃችን እዚህ ጋር እንድናስገባ ፎርም ያመጣልናል። እሱን በመሙላት ከባንክ አካውንታችን ጋር በቀላሉ ማገናኘት እንችላለን። ከባንክ አካውንት ጋር ደግሞ እንዴት እንደምናገናኝ የሰራሁት ቪዲዮ አለ ከላይ እሱን እዩ። መልካም ጊዜ